አዲሱ ሙሽራ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ አማካኝ አለልኝ አዘነ ድር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ ጥር 2 በ1990 በአርባ ምንጭ ልማት ሰፈር ተወልዶ ያደገው ይህ ተጫዋች የእግር ኳስ ሕይወቱን በአርባ ምንጭ ታዳጊ ቡድን የጀመረ ሲሆን ለዋና ቡድኑም ተሰልፎ መጫወት ችሏል። አለልኝ በአዞዎቹ ቤት ያሳየው ተስፋ ሰጪ እንቅስቃሴ ተከትሎ ሐዋሳ ከተማን ተቀላቀልም። በሐይቆቹ ቤት ሁለት ዓመታትን ያሳልፈው አለልኝ አይደክሜው አማካኝ በ2013 ዓ.ም ለባህር ዳር ከተማ ፊርማውን ያኖረ ሲሆን በጣና ሞገዶቹ ቤትም ሶስተኛ ዓመቱን እያሳለፈ ይገኝ ነበር። በባህር ዳር ያሳየው አስደናቂ አቋምም ለኢትዮጵያ ብሔራዊ ቡድን ጭምር እንዲጠራና የሀገሩን መለያ አጥልቆ እንዲጫወት አድርጎታል። አዲሱ ሙሽራና ተስፈኛው አለልኝ አዘነ በኢቢኤስ ስፖርት የስፖርተኞች ገጽ ከአንድ ወር በፊት የተናገረው ወደ ውጭ ሀገር ወጥቼ መጫወት እፈልጋለሁ፣ ለወጣቶች አርያ መሆን እፈልጋለሁ ያለው አለልኝ አዘነ ይህ ባለተስፋና ባለራዕይ ተጫዋች አለልኝ አዘነ ከሳምንት በፊት በገጠመው የጉልበት ጉዳት ከሜዳ ለመራቅ የተገደደ ሲሆን ክለቡ በሰጠው እረፍትም ወደ ትውልድ ሀገሩ አርባ ምንጭ አቅንቶ ከቤተሰቦቹ ጋር ጊዜውን በማሳለፍ ላይ ነበር። ሆኖም ከሰሞኑ በተሰማው ያልተጠበቀና አስደንጋጭ ዜናም ለስንት የተጠበቀው ሩጦ ያልጠገበው ወጣት አለልኝ በድንገት ሕይወቱ ማለፍ ተሰማ። አዲሱ ሙሽራ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ አማካኝ አለልኝ አዘነ የቀብር ስነ ስርዓቱ ቤተሰቦቹ፣ ወዳጅ ዘመዶችና አድናቂዎቹ በተገኙበት በትውልድ ሀገሩ አርባ ምንጭ ከተማ ግብዓተ መሬቱ ተፈጽሟል። ሰው አክባሪው፣ ትሁትና ለሃይማኖቱ ቀኒነት የነበረው የ26 ዓመቱ አማካኝ አለልኝ ከሁለት ሳምንት በፊት በቤተ ክርስቲያን ስርዓት ከረጅም ጊዜ ፍቅር አጋሩ ጋር ትዳር መስርቶ እንደነበርም የሚታወስ ነው። ሆኖም ወጣት አለልኝ አዘነ የአሟሟቱ ጉዳይ እጅግ አስደንጋጭ ቢሆንም የአርባ ምንጭ ከተማ ፖሊስ ኢትዮጵያ በሰጠው መረጃ አሟሟቱ ድንገተኛና አሰቃቂ መሆኑን ተከትሎ በቅርብ ግንኙነት ያላቸው አካላት ይዤ ምርመራ ጀምሬያለሁ፣ የአለልኝ አዘነ ህይወት መቀጠፍ ምክንያት የሆኑ ጉዳዮችን ለማወቅ የስልክ ልውጦችን ከመመርመር በተጨማሪ በዙሪያው የነበሩ አካላትን በቁጥጥር ስር እንደዋለ ፖሊሱ ገልጿል። ከዚህ ጋር በተያያዘ እነማን ተያዙ፣ የምርመራው አካሄድስ ምን ይመስላል የሚሉትን የአርባ ምንጭ ከተማ ፖሊስ አዛዥ የሆኑት ኢንስፔክተር አብርሃም ወይ ጥያቄ አቅርበዋል። ተጫዋቹ መሞት በተሰማበት ወቅት አጠራጣሪ ጉዳዮች ስለነበሩ ፖሊስ የምርመራ እንቅስቃሴ ጀምሯል ያሉት ኢንስፔክተር አብርሃም በዚህ ወቅት ወንድምና እህቱን በቁጥጥር ስር አድርገን ምርመራ እያካሄድን ነው ብለዋል። ለህልፈት መዳረጉን ተከትሎ ቤተሰቦቹ በህግ ቁጥጥር ስር መዋላቸው ተሰምቷል። ሆኖም ወጣት አለልኝ አዘነ የአሟሟቱ ጉዳይ እጅግ አስደንጋጭ ቢሆንም ሁለት ወንድምና እህቱን በቁጥጥር ስር አድርገናል ያሉት የአርባ ምንጭ ከተማ ፖሊስ በሶሻል ሚዲያ እየተዘዋወረ ያለውን የእናቱንና የባለቤቱን መያዝ በተመለከተ ለተነሳላቸው ጥያቄ አሁን ላይ ከእህትና ከወንድሙ ውጭ የተያዘ አካል የለም በማለት ወደፊት ግን ከተያዙት የሚለቀቅ ካልተያዙት ደግሞ የሚያዝ ሊኖር ይችላልም ሲሉ ተናገሩ። አሁን ላይ ምርመራውን በፍጥነትና በጥንቃቄ እያካሄድን ነው ያሉት ኢንስፔክተር አብርሃም ሙሄ ውጤቱን ለመላው የኢትዮጵያ ህዝብ ለማድረስ ማሰባቸውን ጠቁሟል። ሰላም ውድ የኢትዮ ፋስ ቤተሰቦች እንደምን ቆያችሁ? ለዛሬ ይዘንላችሁ የመጣነው ታሪክ እስካሁኑን ይመስል ነበር። በቀጣይ በተሻለ ታሪክ እስከምንገናኝ ቸርን ሰንብት። ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ ባንድ ልብ አርፈን ባንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን አሁን ምን አለ ሆኜ የትላንቱ
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ ባንድ ልብ አርፈን ባንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ ባንድ ልብ አርፈን ባንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን አሁን ምን አለ ሆኜ የትላንቱ ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ ባንድ ልብ አርፈን ባንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን